ሰላም ጤና ይስጥልን በመላው አለመሆናችሁ ይህንን ፕሮግራሜን ለምትከታተሉና ለምታዳምጡ ኢትዮጵያውያን በሙሉ እግዚአብሔር እንኳን ለዚህ ሰዓትና ለዚህ ደቂቃ በሰላም በፍቅርና በጤና አደረሰን አደረሳችሁ ለማለት እወዳለሁ እንግዲህ በያላችሁበት የዓለም ክፍል ይህንን ለምታዩ ሁሉ ሰላም ይሁን በማለት ነው የሚጀምረው እንግዲህ ምናልባት ከፍተኛ የሆነ በተደራጁ ኦሮምኛ ቋንቋ ብቻ በሚናገሩና በብልጽግና በሚደገፉ የኦሮሚያ ደህንነት የኦሮሚያ ልዩ ኃይል የኦሮሚያ ብልጽግና የኦሮሞ ሸኔ አንድ ላይ በመሆንና በመተባበር ያደረሱ ያደረሱብኝ ጥቃት እንደነበር ሁላችሁም ታውቃላችሁ በዚህ ላይ የተወሰነ ነገር ማለት ይፈልጋለሁ እንዴት እንደተያዝኩ በምን አይነት ሁኔታ እንደተወሰድኩ የተናገርኩት እንዳለ ሆኖ ነገር ግን በጣም በሚገርም ሁኔታ ለመንግስት ማስተላለፍ የምፈልገው ትልቅ መልዕክት ትልቅ መልእክት በጉልበት በኃይል ሰውን በመቀጥቀጥ በማፈንና በማሰቃየት ለውጥ የሚመጣ ቢሆን ኖሮ የደርግ ስርዓት በቂ ነበር የደርግ ስርዓት በጉልበት ሰዎችን አፍኜ የሚናገሩትን እየገደልኩ ሄዳሉ ብሎ መንገዱን መዝጋቱ አስራ ሰባት የታጠቁ የፖለቲካ ድርጅቶች ወደ ጫካ ወደ በረሃ እንዲገቡ አድርጓቸዋል እነዚህ አስራ ሰባት የታጠቁ የፖለቲካ ድርጅቶችና ምሁራን ሌሎችም አካላት በሚያደርጉት ሁኔታ የደርግ ስርዓት ተንኳክቶና ተንኮታክቶ ውድቋል እሱን ተክቶ የመጣው የወያኔ መራሹ ኢህአዴግ እንደዚሁ በብሔረሰቦችን ከፋፍሎ ሰውን በአንድ ላምስት አፍኖ አጋዜ የሚባል ልክ አሁን እናንተ እንዳቋቋማችሁት ጋዜጠኞችን የሰብአዊ መብት ተሟጋቾችን ሌሎችን እየወሰደ እያፈነ እንደሚደበድበው አይነት ኃይል አቋቁሞ ጥፍር ነቅሏል ኮዳ አንጠልጥሏል የተለያዩ ስቃዮችን ሰዎች ላይ አድርጓል ይሄን አድርጎ ግን የኢትዮጵያ ትግል የኢትዮጵያውያን ትግል እየፋመ እንዲግም እንጂ እንዲቀዘቅዝ አላደረገውም በዚህ የተነሳ ወያኔ ተዋርዶ ታሪኩ ተጠናቋል እንደገና ልታነሱት አሁን የጫጉላ ሽርሽር ላይ መሆናችሁ ይታያል ያው ሁለታችሁ መባብ ለባብ ይታያል ካብ ለካብ ሆኖ እስ ለመጠፋፋት ነው ዝግጅት የምታደርጉት ስለዚህ ይሄ በደንብ ሊሰመርበት የሚገባ ነገር ነው የሚሆነው አሁን እነሱን በመውቀስ ላይ አይደለም መቀጠል የምፈልገው በዋናነት አሁን ያለው የብልጽግና መንግስት እያደረገ ያለውን ከወያኔ ስርዓት ወደ ኦነግ ስርዓት የመምጣት ሂደት በቀጥታ ብቻ ሊያቆምና ሁሉንም ኢትዮጵያውያን ሰማኒያውንም ማህበረሰብ የሚያካትት ስራ ሊሰራ ይገባል አሊያም ደግሞ በሁሉም አቅጣጫ ያለው ትግል እየፋመ መቀጠሉ የማይቀር ነው እኔ የምመክረው ትልቅ ነገር በጎረምሶች በእድሜ እንደኔ ጎልማሳ የሆኑትንም ሆነ ከዛ በታች ያሉ ሰዎችን አታስደብድቡ ህገ መንግስቱ ቢያንስ አሁን ያለው ህገ መንግስት ያልተስማማንበት ህገ መንግስት አንድ ሶስተኛው ክፍል ሰባዊና ዲሞክራሲያዊ መብቶችን የያዘ ነው አንድ አራተኛው ክፍል ሰብአዊ መብቶችን የያዘ ነው ሰዎችን ጫካ ወስዶ በመደብደብ በሰደፍ በመቀጥቀጥ በተለያየ አይነት ሁኔታ በማስፈራራት ህሊናቸው ውስጥ ያለውን እውነት ማኮላሸትና መደበቅ አትችሉም ልዩ ልዩ አይነት የተለያዩ እንቅስቃሴዎች ይደረጋሉ ስለዚህ ይሄ በሚገባ ሊሰመርበት ይገባል ጥሩ አይደለም ትክክልም አይደለም እኔ የተወሰድኩበትን ቦታ ጠንቅቅ ያውቀዋል ያልተናገርኩበት ምክንያት ስለማያስፈልግ ነው የምወደውን አንድ ተቋም መንካት ስላልፈለግኩ ነው እስከ ጊዜው የምወደውን አንድ ትልቅ ተቋም መንካት ስላልፈለግኩ እንጂ የተወሰድኩበትን ቦታ ጠንቅቄ ያውቀዋለሁ የሰራውበት አካባቢ ስለሆነ ወደ ቀኝ ታጥፎ የሚገኘውን መለስተኛ በጣም ትንሽ የሆነ ወታደራዊ ካምፕ በሰው ግቢ የሚኖሩበት ግለሰቦች ጭምር ያሉበት በሚገባ ቀዋሎ ጫካ ቢሆንም ገደል ቢሆንም የወሰዳችሁኝን ቦታ ጠንቅቅ ያቀዋሉ እናንተን ስላልንኩ ነው ስሙን ማልጠቅ ሶስት ፊደል ነው ያለው በጭ ነው የሚጀምረው ከፈለጋችሁ በቡራዩ መስመር ነው ግን ረፉ ነው ትክክል አይደለም ትክክል አይደለም እንደዚህ ሌላው ሁለት መቶ ተከታዮች ያሉት ይህ አካውንት ብቻ አይነ አካውንት ነው ይሄም ሀክ ተደርጓል ይህንም ቪዲዮ አሁን ሊያወርዱት ይችላሉ ምክንያቱም በእጃቸው ስር ነው ያለው በእጃቸው ውስጥ ነው ያለው ስለዚህ ላያነሱት የሚችሉበታል ሌላ አካውንት ግን የለኝም አስራ አንድ ሺህ ተከታዮች አሉት በሰሜን የተከፈተ አጭበርባሪ አካውንት አለ ይሄን አካውንት የሚከተሉት እነሱ ናቸው አንዱ ሌላው በጣም የማያዋጣችሁ መንገድ ልንገራቸው ሶሻል ሚዲያ ላይ ታብ ሰርት ሰታችኋቸው አስራ ስር ይህን ከፈለግኩ በደንብ ላጋለጥ ይችላሉ ሌላ አካውንት ከፍታለሁ ላይቭ ገባበታለሁ አስራ ስር ፌስቡክ ከሰባት እስከ አስር ፌስቡክ የሚይዝ ታብ ከፍታችሁ የሚሳደቡ ሰዎችን እናንተን የሚያሞግሱ ሌሎችን የሚሳደቡ ባለጌዎችን ፈልፈላችኋል ይሄ ብልግና ነው የሚያመጣው በየወረዳው ነግራችኋል የትኛው የኮልፌ ይመስለኛል የወጣቶች ጉዳይ ጽፈት ቤት ኃላፊ ኦሮ ምናምን የሚልአለ በካን ማስረጃው አቀርብላቸዋለሁ። የኔን ስም እየጠቀሰ የሚሳደብ ሰዋል በየክፍለ ከተማው በየወረዳው ያሉ አመራሮች የፌስቡክ አካውንት በሌላ ስም ከፍተው ሲሳደቡ ነው የሚውሉት ይልቅ ህዝብ አገልግሎ በሏቸው ይህን ተልኮ ሰጥታቸኋቸው ሰው ሲሳደቡ ከሚውሉ ህዝብ አገልግሎ በሏቸው ብዙ የምናነሳቸው ነጥቦች አሉ በደንብ ጠንከር ያሉ ሀሳቦች እናነሳል እነዚህ ሀሳቦች የሚጠቅሙ ናቸው ወያኔ ሄዶባቸው ያልተሳኩ መንገዶች ናቸው በፌስቡክ ላይ ሰው አሰማርቶ ስድብን ማስተማር ከአንድ መንግስት የሚጠበቅ አይደለም ስለተሳደባችሁ ዝቅ የምታደረጉት ነገር የለም የበለጠ ይልቁኑ ምስማር ሲመቱት የበለጠ ይጠነክራል እና የተለያዩ አካውንቶችን ከፍተን ማንኛውን ነገር ወደ ማድረግ ና ወደማንፈልገው አቅጣጫ ጭምር እንገባ ታስገድዱን እኔ አላማዬ ኢትዮጵያ ወደፊት እንድትራመድ ነው የእኔ አላማ የኢትዮጵያ ታሪክ የሁላችንም ታሪክ ስለሆነ እንዲደምቅ ነው ለዚህ ነው የትኛውንም ብሔረሰብ ታሪክ አላሳነስኩም የትኛውን ብሔረሰብ ታሪክ ከፍ አላደረኩም እናንተ እንደምታስቡት የብሔረሰብ ታሪክ የለንም ያለን ታሪክ የጋራ ታሪካችን ነው ይህን ታሪክ ደግሞ የገዳ ስርዓትን በአማርኛ ቋንቋ ለሰማያ ብሔረሰብ ተደራሽ ያደረገ ከታየ ቦጋለ በላይ ካለ እገሌ ብላችሁ ጥቀሱልኝ የገዳ ስርዓትን የኦሮሞ ችግር ስለሌለበት አይደለም ልክ ስለ ነገስታቱ ችግር እንደማላነሳው ሁሉ ስለ ገዳ ስርዓት ችግር አላነሳም ብዬ እንጂ ለአንሳብል ብዙ የማነሳቸው ችግሮች አሉ ግን ትውልዱን አያስተምሩትም ትውልዱን አያንጹትም ማን ነው ስለዋቅፈና በአማርኛ ቋንቋ በመጽሐፍ ጭምር አሳትሞ ፍልስፍናውን ራሱ ዋቄፍናን የሚከተሉ ሰዎች በማያውቁት ሁኔታ ወደ ትክክለኛው መንገድ እንዲገቡ የጻፈና በፌስቡክ በሰባት የተለያዩ ፖስቶች ተከታታይ ከአንከ ክፍል አንድ እስከ ሰባት ያስቀመጠ ማለት ነው ታየ ነው ስለዚህ ዘመቻውን ተውት ተውት እኔም ነገር የሁሉም ታሪክ ትክክል ነው ጥሩ ስሰሩ አበጃችሁ ጎሽ እኮ ነው ምላችሁ እንደሌላው ጥሩ የተሰራውን ሁሉ የማጠልሸት አይደለም አባዜ መጥፎ ስሰሩ ደግሞ ለምሳሌ አማራውን ወለጋ ላይ ስትጨፈጭፉ አልጨፈጨፋችሁም ደግ አደረጋችሁ አላችሁም ስትነቅሉት በግሬደር ስትቀብሩት ዝም ጋሞን ከቡራዩ ጀምሮ በአሰቃቂ ሁኔታ ስትገድሉ ኮሬን ወደ መጥፋት ስታቃርቡ ጌዲዮን ስትገሉ ኦሮሞ በተለያየ ሁኔታ ልተባበራችሁ የሚያለውን ስትገሉ ትክክል አይደለም ይሄ መስተካከል አለበት ይሄን ነው ማቀርበው ይሄም ይጠቅማችሁ ነው አይጠቅማችሁም አይበጃችሁም በነገራችን ላይ ፖለቲካ የሴራ ፖለቲካ በጉልበት የመግዛት ፖለቲካ የ አንደኛው ክፍለ ዘመን ፖለቲካ አይደለም ኢትዮጵያውያን ለጣሊያንም አልተመረከኩም እንኳን ከውስጣቸው የወጡ ጥቂት ሰዎች ማህበረሰብን የማይወክሉ የራሳቸውን ህንፃ የሚገነቡ የራሳቸው ሪል ስቴት የሚገነቡ የራሳቸውን የተለያየ ነገር የሚያደርጉ ሰዎች ይቅርና የውጭ ኃይሎችም ኢትዮጵያውያንን ማንበርከክ አልቻሉ ስለዚህ ኢትዮጵያውያንን ማሸነፍ የሚቻለው በፍቅር ብቻ ነው እንጀራው በአንድ በኩል ሊወፍርና ሊቀንስ አይገባም ለምሳሌ የሸገር ከተማ ግንባታ ብላችሁ ሰዎችን በተኙበት ግሬደር ላያቸው ለየነዳችሁ በፓንት እየሮጡ ቤተሰቦች ሲወጡ እናት የልጇ አስከሬን ፊት ለፊቷ ተበልቶ ተበልታ ስታለቅስ ይህንን ግፍ መሸከም የሚችል ሊና ሊኖረን አይገባም ነው ተዉ ጥሩ አይደለም እናንተ ምርጥ ቤቶቻችሁ ስትሆናችሁ የሰዎችን ቤት አታፍርሱ እናንተ ናችሁ ያስገነባችሁ ገንዘብ ተቀብላችኋቸው በአረብ ሀገር በተለያዩ የዓለም ክፍሎች ተቃጥለው አምጥተው የገነቡትን ከዛ በኋላ ስዳደጎችን እያመጣችሁ ማህበረሰብ አታሰድቡ ነው ማህበረሰብ ሰድቤ ያለቀ የትግራይ ህዝብ ክቡር ነው የኦሮሞ ህዝብ ክቡር ነው የአማራ ህዝብ ክቡር ነው አንድም ጊዜ ማህበረሰብን ሰድቤ ያላውቅም ነገር ግን በጎ ስራ ስትሰሩ የሰራችሁትን በጎ ስራ ትክክል አይደለም ብዬ የምናገር ሰው አይደለው። እኔ ግን ምን ስለሆነ ነው ራሳችሁ በከፈታችሁት አካውንት ምን ስለሆነ ነው በጠራራ ፀሐይ ተጎትቼ እንደ በግ የሚያዘው አንድ ቀን ፖሊስ ጣቢያ ጠርታችሁ ታውቃላችሁ አንድ ቀን በግላችሁ ጠርታችሁ እንመካከር ይህን ነገር ተው ብላችሁን ታውቃላችሁ በቀጥታ መታችሁ ወጠጤዎች የሰለጠኑ ወጠጤዎች ለጠላት አ ለእኔ እኔ ጠላት በአደባባይ የሚሸከሙኝና ሽጉጥ ግንባሬ ላይ የሚያወጡ ሰፈር ላይ ጭምር ሽጉጥ የሚያወጡ ሰዎች ወስዳችሁ ስላስፈራራችሁኝ ከዛ በኋላ አንገት አስደፍተን እንቀጥላለን ይሄ ነው አመለካከታችሁ ስህተት ነው ታረሙበት የወሰዳችሁኝ ቦታ ልንገራችሁ በደንብ አይቻለሁ ዩኒፎርሙን አልናገርም ዩኒፎርም የለበሰው ኦሮምኛ ተናጋሪ ነበር የማይታይ ነበር የመሰላች አዲዳሱ ዩት በጣም ስለሆነ እያንዳንዳችሁን ለመደበቅ የሚሞክር ሰው ነበር ቀይ ፎጣ አይነት ነገር ያደረገ በደንብ አድርጋ ይቸዋለሁ የእናቴን ልጅ ያህል ነው ማውቃችሁ የቀጠቀጣችሁኝንም የወሰዳችሁኝን ማስክ ያደረግ ከሆነ ራሱ ማንነትን ከመጀመሪያ ጀምሮ ከሰፈር ጀምሮ ማስክ አድርገህ ሁኔታውን ስትመራ የነበርክ ሰው በነገራችን ላይ ይህን ኦፕሬሽን የመራው እኔ ላይ የደረሰውን የኦሮሚያ ምክትል ፕሬዚደንት የሆነው አቶ አወሉ የሚባለው ሰው ነው እዛው ሰፈር ቁጭ ብሎ ኦፕሬሽኑ የመራው ይህን ያህል ተጠናክራችሁ ነው ለአንድ ግለሰብ የወጣችሁት እና ይሄ ነውር ነው ስህተት ነው መታረም አለበት ዛሬ ይህንን መናገር የፈለኩት ስትታረሙ ስርዓት ስትይዙ እኛም ስርዓት ይዘን እናገራለን በማስፈራራትና በመቀጥቀጥ ወስዳችሁ ያልሆነ ቆርቆሮስ በማስገባት ግን ወደ ጫካ አርጋችሁ አንበርክካችሁ በማስፈራራት ቪዲዮ በመቅረጽ ሺ ጊዜ ልቀቁት ቪዲዮውን ቁምጥና ምን የመሰሉ ቢኖር እንኳን አላፍርም ይሄ ምን የመሰሉ አስር ጣቶች አሉኝ የግሬ ጣቶችን ራሱ ከፍቼ ላሳያችሁ ይችላሉ የሚያማምር የግር ጣት አለኝ ሰውነቴ ለችግር የለበትም ሺ ጊዜ ልቀቁት የእናንተ ነውር ነው የሚያሳየው አስገድዳችሁ እንደዚህ ብለ ተናገር እንደዚህ ብለ ተናገር ብላችሁ ቀርጻችኋል አሁን እሱም ብትለቁት የኢትዮጵያ ህዝብ አይታዘባችሁ በየትኛውም አይነት መንገድ ብትለቁት በአራት ቪዲዮ በአራት ካሜራ ነው እንዲህ አይነት ነውር አስፈላጊ አይደለም ደግሞ ፈራህ ትሉኛ አላችሁ አይቻሉ መከላከያ ሲማረክ እንዴት እንደፈራ በመሳሪያ ይዘህኝ ገዳይ አራጅ የሆነ ቡድን እንዴት ነው ማልፈራው ይሄ ነውር ስለሆነ ነው በጣም ስለተናደድኩ ነው እናቴ ደግሞ ልትሰደብ አይገባትም ደስ ወዳ የተከበረች ሰውናት አስራ ሰባት በላይ ልጆችን ያሳደገች ነጌሌ ቦና ውስጥ የምትታወቅ የተከበረች ሰውናት ኢልምሃድ ራው ተብዬ ልትሰደብ አይገባኝም ያ ኢልምሃድ ራው ያለውኝ ሰው ብቻውን ቢሆን ኖሮ እኮ ቀና ብላ ፈርታችሁ አለ ተሰብስባቸው ያዛችሁ ኢልምሃድ ራው ያለኝን ሰው ገልብጭ በአናቱ ተክለው ነበር እውነቴ ነው በዚህ ድሜ እንደዚህ ብ የምናገር ግን በአናቱ ተክለው ነበር ቅርጫት ኳስ መረብ ኳስ ምጫወት ስፖርት የምሰራ ስለፈራችሁም ነው ተሰብስባችሁ የያዛችሁ እናት አትሰደብም እናት አላችሁ አይደል እናት አደባባይ ልክ ልክ እንደ ጀግና ቦኬ ያለኝ ደግሞ አንዱ መቶ ከያዙኝ መካከል ኮሜንት ላይ ቦኬ ብለ ጽፋል ፎቶን አውጥቼ መለጠፍ ይችላል ትክክል አይደለም ተገቢ አይደለም ከዛ ውስጥ መልካም የነበራችሁ ሰዎች አላችሁ እናንተን አደንቃለሁ ምንም ይሁን ምንም ይሁን ለፌክም ይሁን ለድራማም ይሁን ግማሾቻችሁ የምታችሁኝ ግማሾቻችሁ ደግሞ ከኔጋ የቆማችሁ ለማስመሰል ለድራማም ይሁን ለድራማም ቢሆን ግን መልካም የነበራችሁትን ከማካከላችሁ በጣም አመሰግናለሁ ያ ግን አንድ ቀጫጫ ወስፋት የመሰለ እየዞረ ከኋላ ይሳደበ የነበረ ብቻችንን ብንገናኝ እንደማፈርጠው በጭንቅላቱ እንደምተክለው ልነግራሁ ይችላሉ ስለዚህ ፈራ ሸኔ ስያዝ እኳ አይተናል እንዴት እንደሚብረከረክ መከላከያው ስያዝ ሰው ነዋ ብቻውን ጀግና የነበረ ሰው ብቻውን አይደለም ከበኸው ጫካ ውስጥ አርገ መሳሪያ ውጥተበት ጭንቅላቱ ላይ ረጅም ሰዓት ጥቁር አርገ የሚያቃጥል ወንበር ላይ ከስር ስቶቭ አይነት ነገር አድርገ ወደ ላይ እንዲደርቅ እያደረግ ውሃ ከልከለ ነገር ውሃ እንኳን ቢብያቹ ነው አልከለከላችሁኝ ግን ውሃው መርዝ አለው ብዬ ስለማስብ ነው እንብያልኳችሁ አልኳችሁ ስለዚህ በዛ የተነሳ ተመርምሬ በህይወቴ ሆኖ ማያውቀውን ግፊት ሊያጋጥም ይችላል በህይወት ውስጥ ብዙ ጊዜ ሰባ 176 ነው ያደረስኩ የመረመሩኝ ይታዘባሉ 176 ደርሷል ላይኛው ታጭኛውም ከቁጥሩ ወደ ከፍተኛ ቁጥር ነው የሄደው አይጠቅም አንድን ሰው አካሉን ጎርታችሁ ህሊና ይጎዳ ግን አካሌን አጎሳቁላችሁ ምንድነው የምታገኙት ነገር ምንድነው የምትጠቀሙት ነገር ስለዚህ አሁንም አሁንም ከዚህ ነገር ታቀቡ ከዚህ ነገር ተቆጠቡ እየወሰዳችሁ ገነት የምትባል ጋዜጠኛ እናትሽ እንደዚህ ትሆን እያለ እየሰደበ እንዲ የፌዴራል ፖሊስ ልብስ ለብሶ እንዴት እናትን ይሰድባል ለምን ያዋርዳል ያንን የሀገር ክብር ነው እኔ ተናግዳለ ለመከላከያ ና ለፌዴራል ፖሊስ ክብር አለኝ የታዘዙትን ነው የሚያደርጉት ግን ሀገርን ቢያንስ በተሻለ ደረጃ የሚጠብቁ ሰዎች ናቸው እና እዛ ጋያችን ልጅ መስደ በላት አናቷን ምንድን ነው ጀግንነት ነው እንዴ ተሰብስቦ አንዲትን ሴት ልጅ በዚህ መልክ እንትን ማለት ጀግንነት ነው ይህ ስህተት ነው በደንብ ልትታርሙበት ይገባል በነገራችን ልትታርሙበት ይገባል ይሄ ቪዲዮ ኦዲዮ እያቀ ሰላማ የሆኑ ሰዎች የሚታገሏቸውን ሰዎች በሙሉ በማፈን ለውጥ ለታመጧት እንደውም ሰው በሙሉ ሲታፈን ሲታፈን ቆኖ 17 የታጠቁ የፖለቲካ ድርጅቶች መንገድ አላሳይ ስለላለ ነው ደርግ ለጊዜው መሳሪያ ማአት ለትይዙ ትችላላችሁ ደርግ እኮ መሳሪያ ነበር ወያኔ መሳሪያ ብቻ አይደለም ደህንነቱ እሱ ነበር ባንድ ላምስ ይዞ ነበር አጋዚም የሚባል በዳይ ቡድን አቋቁሞ ነበር አኮላሽቶ አሰቃይቶ ነበር ያ ሁሉ አድርጎ ግን ወያኔ መቀጠል ይችላል ወይ አልቻለም አልቻለም ስለዚህ አሁንም የምመክራችሁ ነገር ቢኖር እባካችሁ ብዬ ለምናችሁ የጉልበትን መንገድ ተውት እኔን አሁን የበለጠ እንትን እንድላደረጋችሁ ግን የምወዳቸውን ሰዎች የማከብራቸውን ሰዎች አክብሬ መቀጠል ፈልጋል በጣም ይቅርታ እና በእውነት ያደረሳችሁብኝ ነገር የትኛውንም ነገር ብታደርሱ የበለጠ እንድንጠነክር ነው የምታደርጉት የትኛውንም ጉዳት ባደረሳችሁ ቁጥር የትኛውንም ማስፈራሪያ በመጣችሁ ቁጥር በሌላ መንገድ እንድንቀርብ ታደርጋላችሁ ያ ደግሞ እጅግ ጎጂ ነው የሚሆነው ታውቁታላችሁ በዛ ደረጃ ተሰብስባችሁ በጋራ ይዛችሁ እየሄዳችሁት በሶስት በሁለት ቤት በአንድ ሽፍን ፓትሮል እንደገና ደግሞ ከኋላ የኦሮሚያ ልዩ ኃይል መሳሪያ ጠምዶ መብራት እየጣሳችሁ ልንገራችሁ መዳን ያለም ጋር መብራት ጣሳችሁ በኤርናሞ ሞል ስትሄዱ አደባባዩን ቁልቁል ቆረጣችሁት እንደዛ አርጋችሁን ሄዳችሁት እየተሳደባችሁ መኪናዎችን ሁሉ ለማስፈራራት ብዙ አይነት ሙከራ አደረጋችሁ ያ ግን አይጠቅምም ከዛ በኋላ ደግሞ እንደ ጀግና አስፈራርቶ እንትን እንዳሉ አይነት ነገር ማድረግ ጥሩ አይደለም በተለይ በተለይ ስመለስ ወስዳችሁ የጣላችሁኝ ቦታ ታስታውሳላችሁ ኦሮሚያ ውስጥ ነው ራሱ የጣላችሁኝ ከዛ በኋላ በራይድ ነው የገባሁት ወደ ቤቴ ግን ስትመልሰኝ የመለስከኝ ሰው ከሁሉም የተሻልክን ገቢናውስ ብቻ ፓትሮል ሆነን ከዛ ወዲና ወጣችሁ ሜዳ ግን እግዚአብሔር ይመስገን ይዞኝ የመጣው ሰው ከላይ የጠመዱ ቢኖሩም ይዞኝ የመጣው ሰው በጣም መልካም ሰው ነበርክና ከልብ ብላ መሰግን ወዳለሁ አመሰግናለሁ እግዚአብሔር ያክብርልኝ በጣም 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 ነው ማመሰግነው እንግዲህ ሁኔታዎችን አይቸው ወደ እናንተ መልሳለሁ ከኔ ጋር ሆናችሁ ይህንን ቪዲዮ የምታዩ ሁሉ ለሁላችሁም መልካም ይሁን የሚሰሩ ሴራዎች የሚሰሩ የፖለቲካ ደባዎች የመሳሰሉትን ነገሮች በምክንያት ነው ያለፍኳቸው ብዙ ላነሳቸው የሚችላቸው ርዕሶች አሉ ከሁሉ ግን እዚህ ጋር መታችሁ የምትሳደቡ ሰዎች ይውላችሁ ምንድን ነው አርብቶ አደሮች የሚሉት አለ ውሾቹ ይጮሃሉ ግመሉ ግን ጉዞውን ይቀጥላል እናንተ ለበላችሁበት ነው ውሾች በክፍለ ከተማ በወረዳ ያላችሁ እጅግ የተከበራቸው አመራሮች አላችሁ የዛ ነው ያህል ግን ፌስቡክ ላይ ተጠዳችሁ ህዝብ ብታገለግሉበት ይሻላል ይሄ ታብት እሱ ላይ ሰባት ስምንት እስከ አስር ድረስ ያለ ፌስቡክ አካውንት ከፍታችሁ ቁጭ ብላችሁ ስድብ ከምታመነችው ይልቅ ማህበረሰቡን በአግባቡ አገልግሎት ያ ነው ለመንግስት የሚጠቅመው ያ ነው ለህዝብ የሚጠቅመው ፌስቡክ ላይ መተ ብትሳደብ ታየን ከቁመቱ ዝቅ አታደርገው ከሜትር 88 ቁመቴ ዝቅ አታደርገኝ ክብደቴን አትቀንስም ትንሽነትን ግን ታሳያለህ ለትውልዱ ብልግና ታስተምራለህ ለስሙ አመራር ተብለ ተቀምጠሃል የኮልፌ ከተማ ይመስለኛ ወጣቶች ሊግ አውጠዋለሁ እሱ በተለይ ሰብሳቢ ኦሮምናን በሚል የሚጽፈዋለ ሙሉን ስላዘጋጀው ነው አጋልጥሃለሁ ማንነትህን ከዛ ማጋለጥ ብቻ አይደለም አስፈላጊ ከሆነ ኮ ደግሞ አንተ እንደምትወስደው እርምጃ እርምጃ ማስወሰድ ይቻላል ቀላል ነው ስ ቬሪ የትም ቦታ ያላችሁ ቦረና ሆነም የምትሳደበው ሰው ቬሪ ሲምፕል ቀላል ነው አንተ በምትበጣንበት መንገድ መምጣት አይከብድም ክፉ ስታስብ እኮ ክፉን በክፋት መልሱ ስለሚባል እንጂ መመለስ ከባድ ሆኖ አይደለም ከባድ ሆኖ አይደለም ስለዚህ እባካችሁ በተቻለ አቅም መልካም እንሆን እግዚአብሔር ሀገራችን ኢትዮጵያን ሰላም ያድርግ ህዝባችንን እርስ በርስ ያፋቅር የኢትዮጵያ ነቀርሳ የሆኑ ለኢትዮጵያ የማይበጁትም በሙሉ እግዚአብሔር ያንሳልን ስላዳመጣችሁኝ ከልብ አመሰግናለሁ ይሄ በቃኛን ተባረቁ